بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده. أما بعد، فقال سبحانه وتعالى: والذين لا يشهدون الزور وإذا مروا باللغو مروا كراما. بكرمي الله سبحانه وتعالى داقم سلاقنا يلسو تلاك يوهنا مسكانا يقبو. الحمد لله رب العالمين. بمكتل تاري أند قدين لانسا أودالو إين قدين دانسا مكنياتي هونين بأند باباسنا إمام مهكل يتدرغوك أهلا من اللسنو أستراليا وستيب بالال أند باباسنا أند إمام تغيناينتو باباسو من بسيلو تأيكو أستراليا وست من يهل مسلمين ورال إمامو يا مسلمو تين قطر نقرو يهن يمهل يا مسلم قطر هاللبلو باباسو بفزو يهن يمهل قطر ينور يكلم من البات إسعاناتو تين تهداغيو تين قطر هالي هوني كلال አሁን ነው እነሱን ማመቅጠር የለብህም። እነሱ እኮ ገና እምነታቸው ምን እንደሆነ አልወሰኑ። ክርስቲያን ሊሆኑ ይችላሉ። ያ የመሆኑ ምድላቸው ደግሞ ሰፊ ነው የሚለውን ሐሳብ ሰጠው። አው ምዕራባውያን በተለያየ ዘዴ ሙስሊሞችን እምነታቸውን እንዲቀይሩ ያደርጋቸዋል። ከዚህ በፊት ምዕራባውያን በአሸባሪነታቸው በጽንፈኝነታቸው የወሰኑባቸውን መሻይኾች የመኖሪያ ፍቃድ ይሰጧቸው ነበር። ለምን እንደው ተብሎ ከመስተጀርባ ሲጠና ምንድነው ምክንያታቸው? እነዚህ ጽንፈኛ የሆኑ ግለሰቦች እኛ መሐከል ሲሆኑ ሳይወዱ የግዳቸው እየተንሸራተቱ ይሄዳሉ። እነሱ ባይንሸራተቱ እነሱ እምነታቸውን ባይቀይሩ ልጆቻቸው በእርግጠኝነት የኛ ናቸው። ምክንያቱም ልጆቻችንን ሙሽሪኮች መሐከል የምናሳድግ ከሆነ የነሱን ቫልዩ የሚያጻቸው እጣፋንታ ሰፊ ይሆናል። ለዚህ ብለው ረሱል ሰለላሁ ዐለይሂ ወሰለም ሙሽሪኮች መሐከል ከሚኖሩ ማይኖሪቲ ሙስሊሞች እኔ የለውበትም ንጹህ ነኝ አሉ። ዑለሞች ይሄ ብዙ ትንታኔ ሰጥተውበታል። ምን ማለታቸው ነው እኔ የለውበትም ሲሉ? بتكفروا اني تطياقي ايدلو ويم دمو كاني ايدلاچو مكنياتم ودن متلان بتلي تاداغي صاناتوج ايدنتيتياچون بيولد يميارغوبت غيزي سلهونه 18 عامت 20 عامت اسكمي مولاچو درس ماننتاچون يغنبو نو ميروت ماننتاچون دمو بيغنبوت كبيت وسط كاكابينا كتمرت بيت كمساسلوت نو ابزانيو غيزياچو ميسالفو تمرت بيت ትምርት ቤት ውስጥ የተለያዩ ነገሮችን አስተምሮቻል። ዛሬ እስከ ጌም ሆን ህፃናቶችን ማስተማር ተጀምሯል። ገና አንዲያ ክፍል ሳይገቡ ስለ ጌ ያስተምሮቻል። ለምን አንዳንድ ህፃናቶች ሁለት አባት ነው ያላቸው? ስለዚህ ልጆች ግራ ይገባሉ። እንዴት ሁለት አባት አለ? በየጊዜው አባቶች እየተቀያየሩ ሲወስዱት ይሄም አባት ነው ያም አባት እንዴት ሁለት አባት አለ ብለው ህፃናቶች ግራ ገብተው ይጠይቃሉ። ልጅ ደሞ ግራ ይገባዋል መልስ ምን ብሎ ይስጥ? ኖርማል ነገር አይደለም። ስለዚህ ትምርት ቤት ካሊኩለም ውስጥ አጸደ ጻናት ውስጥ ማለት ነው ይሄ መግባት አለበት ብለው ልጆችን ያስተምሯቸዋል። ሁለት አባት ማለት ምን ማለት እንደሆነ ለአንድ ልጅ ሁለት አባት እንደሚኖር እንግዲህ ለአዋቂ የማይሰጥ ትምርት ለህፃናት መስጠት ጀምረዋል። ሌሎችን በጣም ብዙ አጸያፊ የሆኑ ነገሮችን ገና በልጅነት ያስተምሯቸዋል። እነዚህ ልጆች እንዴት ነው የሚሆኑት? ከፊት ለፊታችን አዲስ አመት አለ፣ ክሪስማስ አለ። ትምርት ቤት ውስጥ ምንድነው የሚደረገው? ብዙ የሚሰሩ ስራዎች አሉ፣ ብዙ የሚደረጉ ነገሮች አሉ። አብረው ነው የሚያከብሩት። አንዳንድ ወላጆችማ ጭራሽ ቤታቸው ውስጥ ዛፍ ያስቀምጣሉ። በማወቂውም ባለማወቅ አይ ዶንት ኖ እንዴት አንድ ሙስሊም የሌላን እምነት ባህል ያከብራል። الله سبحانه وتعالى بقرآن من الله: والذين لا يشهدون الزور وإذا مروا باللغو مروا كراما. قال مجاهد في تفسيرها: إنها أعيال المشركين. النزاء بأوشت يما يمسكروا يهونوا سوت يميلون سفسروا علماء سلف وچاچن إنها أعيال المشركين يا مشرك وچ آمت بالمالتنو. عمر بن الخطاب رضي الله عنه ሙሽሪኮች አመት ባላቸውን ሲያከብሩ ራቁ በላ እንደወርድባቸው ብለዋል። ራቁ እንዳትቀርቡ እዛ
بمن ملكون ده تنكاكونو رسول صلى الله عليه وسلم مدينة عند قبو يا مدينة سواج هولت كاناتوش نبراتشو جاو تامي جاو تبت من دنو النزي كاناتوش بلوسي تأيقو يا مدينة سواج منالو بجاهلية جاو تا يمن جاو تباتشو كاناتوش ناتشو بأمانت جاست جاو تا رسول صلى الله عليه وسلم من دنو نالو إن الله قد أبدلكم بهما خيرا منهما الله سبحانه وتعالى كان نزيه لتك أنا توت يتشاله لتك أنا كأير والله شوية لمن دي يوم الأضحى ويوم الفطر يأردك أن يمن لو يوم الأضحى إنيا يعرفا عمتبال يمن لو نزيهم يوم الفطر رمضان صومن سنة قبار دد يمن نادرقو يعيد عيد الفطر هي الله شوار لمن دي الله غيره إلا أنت عند نجارك وكتك أي رأبك أمالتنا عمر بن الخطاب رضي الله عنه يمشيك وش فاليو مسلم ما هب رسوست أن داي جبابلو قان قا شون قان أن داي مارو كل كلونا برا أتمارو ينسون قان قا يتوسّن وسويج ينسون شر لما هو كلونا بستكر أن دات مارو بقان قا شو أم مكانته مرز سلمي رجونه هيكو فاكتنا حيالان هاگروج كراسا چو قوانقوج يوچ قوانقو هاگروست اندي ست اي فلوغوم نا اميريكا نا انجليز نا جرمن نا جابان نا روسيا تورك ايران يمسا سلود يتوسانو سوشنا چو يوچ قوانقو هممارود يسو هاگر قوانقو هممار لولوم سو طولو عدل اباتو چاچن كذيبا فيت اكاداميك تمرت اندات تمارو بلو كالكلو نبرا أكاديميك تمرت متفون وارد للميشنري وجه بأكاديميك تمرت سبب كفرن سلم ياسرة جنابر لأن عندنا لوشاتين نياكو يتقدّن وأكاديميك تمرت دروات ماروت هبلن نلالن نو ككهدة تبقون أكاديميك ما يتماروت أبزان يشكو سماشون كيروال عندنا لوشو سماشو محمد أحمد عبد الله بيونم تكبر شوقن يكافرنو ككهدي يبلتة أسيا في سلامه مسروت بس تمج الرشام بعد دوابة كفرني لالو يكفروا تندرون كاستنا رجع شونو سلزي عمت بال يأند حيوان متمجلج عنه ترانا قرار لهم أن لانو ساكن ترانا درقوال النسوم يدللون سلام يفلقو كريسمس كمال نيرانا قرار لهم يأيسا لدت ما كبرنو دا يسوس نبي نتن نانت تامنو يلا نيا قيثاب نلو من نانت دمو نبي نتامنا لالكو سلزي بقارابن ناكبرو من اللبتيال يدللون يعني هذا مو بزوجة من الله ساكن ونتها ونتها نصهم شيم يزناد يكب الدنيا أرتو جروي توشي من أمن النلاد يمكن مزوجات أم كبان أبو طالب جهنم بيجبوا شيم يزود كفرنا لك أم بلوبه موتونه عند تكبروا الإسلام بزوج خير سر سرتونه برا كرسول صلى الله عليه وسلم قنكم دعوة شون بفلقوا تملكوا عندي هذا الرسو أدرجونه برا كان إسلامنا نالتقبله لمن شيم يزود شيم بتأمى دقينيانو أدربين نت بتأمى دقينيانو ما فرات إلا بلكم دينكم ولي دين عملكم تكونوا بالمالت يا عند هيمانو تمجلج أنا سن عند هيمانو سنات أنا بألك بابركون كلات أنا كوي عند هيمانو على وقنو مالتنو يبألك بابركو عملكونو إبادانو رشيت ويم ركيت يم يقطع تلو يم يلوكسوت يم يتوكسوت لمن درنو أواكي أوتشاشون تيجو تاريخ اللهويه سيد آنن ما بارر يعني نميلته كو سيد آنن يوم التانون ونميلت عند جناد مو يسوس بما ولدو تلاك يدستاك أنو نياتهم تمرنا لكو النفس ميلت سلزي علماء منالو ينسون أمت بال ما كبر مالت بكهدة تشولا يوم سكرنتك المستثنو من يان تككنو أمنا تشو تككنو يان بكفر لا عند مسمى ما تلوم يقود أروبلو أو بزوج تأكلنا نام نبتهم كن بشيء منهم نسرعوا شيء من قدر يكتنا مزوجوبة أهم بزونو عندنا نتأكلنا ما ترش يسد أوتاك أغسطس وسدين نسات أشوالن روكيت من لوك سنان توك سالة للجوج تأكلنا مجنزب ستن روكيتن دي جزون نار قالن الله لا نفرا يكبر نجا ليجي كافيرا كباش ليجي جي هنا إيان كمالك أكاس كوديهو من الوقت مزوجو كموتن بوهلايونا لجاتشنن بإسلام ايدنتيتي بدن بكالاسا دقنو نجا كموتن بوهالا لي كفر يشلال زاري باي كفر زاري تمس عصلو كنيا غالينو ريشلال تطيياكي ونيالن مكنياتوم يكفرن زرزرتن يموتنو نيالن او عندان نجزي بتامي كبدال قن واتقو الله مستطعتو منو بچال نواتو
ትምርት ቤት አካባቢው ስጦታ ይሰጣቸዋል ቸኮሌት የመሳሰሉ ነገር ልጆች አቆም ተቀብለው ይመጣሉ ኦኬ ይሄ ምንም ችግር የለም ቀስ ብለን እንንገራቸው እናስተምራቸው ህክማ እንጠቀም አንዳንድ እህቶቻችን እንደሚያርጉት ማሻአላ እንዲህ አይነት ግዜ ሲሆን ህፃናቶች ናቸው ምንም ማያውቁም አንድ ቀን ሁለት ቀን ትምርት ቤት እንዲቀሩ ያደርጓቸዋል ልጆች ናቸው ላይረብ ይችላሉና ሄዶ ጫወታ ያመራቸዋል ሀዲያ ስጦታ ይሰጣቸዋል የተለያየ ነገር አለ ግን እናስተምራቸው በቻል ነው አቀ ካቀማችን በላይ እንሂድ ማለት አይደለም ግን ምንችለውን ነገር ማድረግ አለብን የራሳችን ኢድ አለን የሃይማኖት ልዩነት እኮ ማለት ይሄ ነው አላህ ሱብሃነሁ ወተዓላ በፈታዊነቱ ሁሉ ቦታ ላይ ፈተና አድርጓል ኢትዮጵያ ላይ ድህነት ረሃብ የመሳሰለዋል ምዕራቡ ዓለም ስንሄድ ድህነት ይቀረፍና ግን ኢማን የሚባለው ከዜሮ በታች ይገባል እንደ ቅዝቃዜው -25 ይገባል ኢማን ለሶላት አይመችም መስገጃ ቦታ የለም ስራው ፕሮግራሙ ከኢማን ጋር የሚሄድ አይደለም በተለይ ቀኑ በሚያጥርበት ሰዓት ሰላቶችን መስገድ በጣም ያስቸግራል አዎ ምርጥ ነው ነው አዎ ድህነትን ሸሽተን ነው የጣነው አይደለም እንዴ ኢትዮጵያ ውስጥ ሰላት መስገድ እንችል ነበር የፈለገ ችግር ቢኖር ምዕራብ ውስጥ እንዳለው አይነት ችግር የለም አዎ ምዕራባውያን ሲስተሙን ከዘረጉ በኋላ ለኩፍር በደንብ የሚመቸውን ዲሞክራሲ ሰጥተናቸዋል ብለዋል አይታውስ ፊለፊት ሄደ መስገድ ትችላለህ ብለዋል ግን ሲስተሙ ግን ለዛ የሚመች አይደለም ኢማናችን ተሸርሽሮ ከዜሮ በታች ነው የሚሆነው ስለዚህ ይሄን ልናስብበት ይገባል ሁሉ ቦታ ፈተና አለን ኢትዮጵያ ውስጥ ሰዎች በድህነት በረሃብ እንደሚፈተኑት ምዕራቡ ዓለም የምትኖሩ ሰዎች ደግሞ ማይኖሪቲ ስለሆናችሁ ማይኖሪቲ ደግሞ በኢማኑ በጣም ነው የሚፈተነው ፈተናው በጣም ከባድ ነው መታገል የግድ ነው ሁለት ወደ ሌላው ዘማገር ሆነን የሙስሊም ትምርት ቤቶች አሉ። ገንዘብ ከመንቋጠር ከመንሰበስብ ልጆቻችን ለኢንቨስት እናድርግ። ጥሩ ጥሩ የሙስሊም ትምርት ቤቶች ላይ ልጆቻችን እናስተምር። በነጻ የመንግስት ትምርት ቤት ለማስተማር ብለን ኩፍርን ብልግናን ከመናስተምራቸው ነገ አላህ ፊት ይጸጽተናል። ማጠቃለያ አዲስ አመት ተብሎ የሚከበር አመት ባል የለም ነው። ክሪስማስ የሚባል ነገር የለም በእስላም። በማንኛውም መልኩ መሳተፍ አይቻለም በግልጽነት ለሰዎች መንገር አለብን ሼም ሊኖርን አይገባም አመት ባል ማለት የአንድ ሃይማኖት መለያ እሴት ነው ሌላ እምነት ተከታዮች ጋር ሼር ምናደርገው ማለት ነው ጎረቤትሽ ወለደች ሄደሽ አራስ ልትመርቂ ትችያለሽ ይሄ ከእምነት ጋር የተያዘ ነገር አይደለም ስጦታልን ስጥ እንችላለን ምግብ ቤት ከፈቱ ቤት ሰሩ ምረቃሉ ይሄ ከእምነት ጋር አያያዝም አለበዛ ግን አመት በዓል ግን የሚባለው ከእምነት ጋር የተያያዘ ነገር ስለሆነ ምንም እንኳን የተለያዩ ሽፋኖች ቢሰጧቸው መታለል የለብንም በሰሃቦችም ዘመን ረዲየላሁ አንሁም በተከታዮቻቸውም ዘመን መለወጫ ነበር አንድ ዓሊም በዚህ ፈትዋ ይሰጠ የለም ተሳተፉ ብሎ ራቁ ነው ያለው መመሳሰል ጥፋት እነሱ ቀስ በቀስ ነው ወስደው ኩፍር ውስጥ የሚከቱን ብራዘርሊ ፍሬንድሊ ምናምን ሊያል እነሱ ለእምነታቸው ጣጣ የለም ወዱ ለው ቱድሂኑ ፈይድሂኑ ወላል ቁርአን እናንተ ከተመሳሰላችሁ ኮምፕሮማይዝ ካረጋችሁ እነሱም ያደርጋሉ እነሱ የውሸት ሃይማኖት ነው ክርስማስን ካከበራችሁ እነሱ መጣው ኢድን ያከብራሉ ችግር የለም የመካ ሙሽሪኮች እንዳሉ ተራ በተራ ጌቶቻችን እንገዛ እንዳሉ ብዙዎቻችን አሁን ይሄ ነው እነሱ የኛን አመት ባል እየመጡ እነሱ ምን እምነት አላቸው እምነታቸው ማን ይከለከላቸው እንደፈለጋቸው ነው ተብለዋል ጣጣው ለኛ ነው እነሱ ኮሃላ ሸይጣን ይነዳቸዋል ከፊል ለፊት ስሜት ነው አቅላቸው አይደለም የሚያመልኩት ገንዘብን ነው ግልጽ ነው ህይወት ማለት ለነሱ እዚህ ዓለም ነው ዓለምን እንዴት ያፈሰዱን ያሉት ዓለማችንን እየነወጡ ያሉት ማናቸው አፍሪካን እየነወጡ ሚድልስን እየነወጡ ያሉ ማናቸው እነዚህ ሰዎች እኮ ናቸው ለምንድነው አውቀን እንዳላወቀን የምንሆነው ችግር ካልሆነ በስተቀር እኮ እነዚህ ማhall አብሮ መኖርም እኮ አያስፈልግም በፍጹም ለምንድነው ነጮቹ ሙስሊም ከሆኑ በኋላ ያን ሀገር ምዕራቡን ዓለም ለቀው የሚወጡት ለቀው ወደ ሚድልስት የሚሄዱት ለምንድነው ስለሚያውቁት አይደለም እንዴ ሲስተሙ በጣም አደገኛ እንደሆነ ለኩፍር የተመቻቸ እንደሆነ ሆም ብለው በሙዚቃ በዝሙት አገርን ያጠለቀለቁ ይሆነ
የስንቱን ቤት እያፈረሱ ነው? ፌክ እየሰሩ በመድኃኒት በተለያየ ነገር በካሜራ እያቀነባበሩ ፊልም እየሰሩ ስንቱ ሞኝ ነው ፊልም በማየት ከሚስቱ ጋር ያለውን ፍቅር ለማዳበር የሴክስ ስሜቱን ለማርካት እያለ የሌለ ምድር ላይ የሌለ ተጨባጭ ውስጥ እየገባ ገደል እየገባ ነው። የአይሁዳ ምስጢራዊ የሆነ ድርጅት አለ፣ የዓለም ሃይማኖቶችን የማጥፋት የሰው ልጆች ባሉን የማጥፋት በተቻላቸው አቅም የፈሳድ የሚሰራጭባቸው መንገዶች በደንብ አድርጎ መዶከብ። ይህ ስራ እየተሰራ ነው። ፈሳድ እየበዛ ነው እና እኛ የፈሳድ ተባባሪ መሆን የለብንም። አላህ ስብሓነሁ ወተዓላ በላ ሲያመጣ ፈሳድ የሚሰራውንም አይቶ ዝም ያለውንም አብሮ ነው የሚያጠፋው። የሚድኑት ራሳቸውን ያወጡ ብቻ ናቸው፣ የተናገሩ የተቃወሙ። በኒ እስራኤሎችን አላህ ስብሓነሁ ወተዓላ ሲያጠፋ ቅዳሜ ቀን አሳ ያጠመዱትን ብቻ ሳይሆን አሳ ሲያጠምዱ እኛ እስካላጠመድን ምን አገባን? የሥራቸውን አላህ ይስጣቸው ብለው ዝም ያሉትንም ነው አላህ ያጠፋው። የተወ ማንን ነው? ያወገዙትን ነው። አላህን ፈሩ፣ ተው ብለው ኃላፊነታቸውን የተወጡ ናቸውና ሁላችንም ኃላፊነታችንን እንወጣ። አላህ በሰማነው መንሰራ ያድርገን። ከተሳሳትኩኝ ከነፍሴ ከሸይጣን ነው። ትክክለኛ ንግግር ከተናገርኩኝ ከአላህና ከመልእክተኛ ነው። ኢስላም ከኔ ስተት የጸዳ ነው። አላህ ስብሓነሁ ወተዓላ ትክክለኛው መንገድ ይምራን። አላህ ይዘንልን፣ ጥሩ ቦታ ይምረጥልን። ልጆቻችን አላህ ስብሓነሁ ወተዓላ ኸይር የተባለውን ይደግስላቸው። ወአኺሩ ዳዕዋና አንልሐምዱ ሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።